ፋሚሊ 28 ቀን 2015 ዓ. ምህረት የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንዴት ቆያችሁ ለዕለቱ ከያዝንላችሁ አንኳር አንኳር መረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን ቅዱስ ሲኖዶስ የግጭት ተሳታፊዎችን ካለፈው የጦርነት ውጤት እንዲማሩ ማሳሰቡ የሚኒስትሮች ምክር ቤት በአማራ ክልል አስቸኳይ ጊዜ አዋጅ እንዲታወጅ መወሰኑ የህወሀት አለቆች ለአራተኛ ዙር ጦርነት እየተዘጋጁ መሆናቸውን ፍንጭ መስጠታቸው ፓርቲዎች አስቸኳይ አገራድን ውይይት እንዲደረግ መጠየቃቸው የአማራ ህዝባዊ ግንባር ና የዓለም አቀፍ አማራ ንቅናቄ ወይም አየን መግለጫ ማውጣታቸው ለእለቱ ያዝናቸው አንኳር አንኳር መረጃዎቻችን ናቸው በቅድሚያም የቅዱስ ሲኖዶስን ማሳሰቢያ እንመለከታለን። ቅዱስ ሲኖዶስ የግጭት ተሳታፊዎችን ካለፈው የጦርነት ውጤት እንዲማሩ አሳሰበ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ቅዱስ ሲኖዶስ ትላንት ሐምሌ 27 ቀን 2015 ዓመተ ም ወቅታዊ ሀገራዊ ሰላምን በተመለከተ አጀንዳ በመቅረጽ በጉዳዩ ላይ ሰፊ ውይይት አድርጎ ባወጣው መግለጫ ላይ ነው የግጭት ተሳታፊዎችን ካለፈው የጦርነት ውጤት እንዲማሩ እያሳሰበው በአሁኑ ወቅት በሀገራችን በተለያዩ ቦታዎች እየተከሰተ ባለው የሰላም መደፍረስና የእርስ በእርስ ግጭቶች ምክንያት የበርካታ ወገኖቻችን ውድ ህይወት እያለፈና ና የሀገርና የህዝብ ሀብት ንብረት እየወደመ በመሆኑ ቤተ ክርስቲያናችን የተሰማትን ጥልቅ ሐዘን ትገልጻለች ያለው ቅዱስ ሲኖዶሱም ሰላም ለሰው ልጆች ብቻ ሳይሆን ለሁሉም ፍጥሯን መሠረታዊ ጉዳይ ነው ብለዋል አክሎም ሰላም ከሌለ ቀድሶ ማቁረብ ነግዶ ማትረፍ ተምረው ማስተማር ወልዶ ማሳደግ ወጥቶ መግባት አገር መምራትና ማስተዳደር አይቻልም ብለዋል በጥቅሉ ሰላም ሲጠፋ አብረው የሚጠፉ መልካም እሴቶች ብዙ ናቸውም በማለት አስገንዝበዋል ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ በሚል ሃይማኖታዊ ጥቅስ መግለጫውን የጀምረው ቅዱስ ሲኖዶስ በቅርብ ጊዜ በሰሜኑ የአገራችን ክፍል የነበረው ጦርነት የበርካታ ወገኖቻችንን ሕይወት የቀጠፈ ከመሆኑም በላይ ከሞት የተረፉት ወገኖቻችንም ለስደትና ለረሃብ እየዳረገም ለአካልና ለአእምሮ ስብራት እያጋለጠ ከመሆኑም በተጨማሪም በርካታ አድባራትና ገዳማት እንዲሁም አብያተ ክርስቲያናት እያፈረሰና መተኪያ የሌላቸውን ውድ ቅርሶቻችንን እያወደመ እጅግ በጣም አስከፊ ተግባር መሆኑን አስታውሷል በመሆኑም በሀገራችን በኢትዮጵያ የተከሰተው የእርስ በርስ ጦርነትና ግጭት ተወግዶም ሰላምና አንድነት እንዲሰፍን ከሁሉም በላይ እግዚአብሔርን በጾምና በጸሎት ልንማጸን ይገባል ያለ ከመሆኑም በተጨማሪ በሀገራችን ያለው የሰላም እጦትና የእርስ በርስ ግጭትም ሊያስከትል የሚችለው ችግር ከፍተኛ መሆኑን በመገንዘብ ሁሉም ኢትዮጵያውያን ለአገር ሰላም የበኩላቸውን ጥረት እንዲያደርጉ መልእክቱን አስተላልፏል የሚኒስትሮች ምክር ቤት በአማራ ክልል አስቸኳይ ጊዜ አዋጅ እንዲታወጅ ወሰነ? በዛሬው ዕለት 23ኛው መደበኛ ስብሰባውን እያካሄደው የሚኒስትሮች ምክር ቤትም የህዝብን ሰላምና ደህንነት ለማስጠበቅ በቀረበው የሚኒስትሮች ምክር ቤትም የአስቸኳይ ጊዜ አዋጅ ቁጥር 62015 ላይ መክሮም ክልሉ በአስቸኳይ ጊዜ አዋጅ ስር እንዲሆን ውሳኔ ያሳልፈዋል ውሳኔውን የጠቅላይ ሚኒስትር ጽፈት ቤት ካወጣው ደብዳቤ ላይ እንደሚከተለው እናቀርበዋለን ሐምሌ 28 ቀን 2015 ዓ.ም አዲስ አበባ 23ኛ መደበኛ የሚኒስትሮች ምክር ቤት ስብሰባ ውሳኔዎች የሚኒስትሮች ምክር ቤት በዛሬ ዕለት ባካሄደው 23ኛ መደበኛ ስብሰባም በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ ምክር ቤቱ በቅድሚያ የተወያየው የህዝብን ሰላምና ደህንነት ለማስጠበቅ በቀረበውም የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 6 2015 ላይ ነው በአማራ ብሔራዊ ክልላዊ መንግስት የሚታየውን በትጥቅ የተደገፈ ህገወጥ እንቅስቃሴም በመደበኛ የህግ ማስከበር ስርዓት ለመቆጣጠር ወደማይቻልበት ደረጃ እየተሸጋግረ በመሆኑ ይህ እንቅስቃሴ የክልሉን ነዋሪ አጠቃላይ ኢኮኖሚና የማኅበራዊ የማህበራዊ እንቅስቃሴ በከፍተኛ ደረጃ ያወከና ሕገ መንግስታዊ ስርዓቱን አደጋ ላይ የጣለ በመሆኑ የህዝብን ሰላምና ጸጥታ ለማስጠበቅ እንዲሁም ህግና ስርዓት ለማስከበር የአስቸኳይ ጊዜ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ እንቅስቃሴው በሀገር ደህንነትና በህዝብ ሰላም ላይ የደቀነው አደጋ ከቀን ወደ ቀን እየጨመረ መጥቷል መንግስት ትጥቃን አንስተው የሚንቀሳቀሱ ኃይሎች ሁሉ የሰላምና ህጋዊ መንገድን እንዲከተሉም ተደጋጋሚ የሰላም ጥሬዎችን ሲያደርግ ቆይቷል የታጠቁ ጽንፈኛ ቡድኖች እየፈጸሙ ባለው ጥቃት ምክንያትም የክልሉ ፖለቲካዊ ማኅበራዊና ኢኮኖሚያዊ እንቅስቃሴ ላይ ከፍተኛ ጉዳት እያደረሰ ይገኛል የክልሉ መንግስትን በአማራ ብሔራዊ ክልላዊ መንግስት ያጋጠመው የጸጥታ መደፍረስም በክልሉ ከፍተኛ ሰብአዊ ማኅበራዊና ኢኮኖሚያዊ ጉዳት እያስከተለ የሚገኝ መሆኑን በመግለጽም ሁኔታው በመደበኛ የሕግ ማስከበር ስርዓት ለመቆጣጠር አዳጋች ሆኖ በመገኘቱም የፌዴራል መንግስት አስፈላጊውን የሕግ ማዕቀፍ በኢፌድሪ ሕገ መንግስትም መሰረት እንዲደነገግና ተገቢውን እርምጃ እንዲወስድ ጥያቄ አቀርበዋል በመደበኛ የህግ ስርዓትን መሰረት አድርጎ ይህን ፈር የለቀቀ እንቅስቃሴ ለመቆጣጠር አዳጋች ሁኔታ በመፈጠሩ የአስቸኳይ ጊዜ አዋጅ አስፈላጊ ሆኖ ተገኝቷል ህገ መንግስቱና ህገ መንግስታዊ ስርዓቱ ላይ የተቃጣ አደጋን በመደበኛ የህግ ስርዓት ለመቆጣጠር ባልተቻለ ጊዜ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ በማወጅ ህገ መንግስታዊ ስርዓትን ከአደጋ የመከላከል ስልጣን እንዳለው በኢፌድሪ ህገ መንግስት አንቀጽ 93 ቁጥር አንድ ላይ ተደንግጓል በመሆኑም የሚኒስትሮች ምክር ቤት በህገ መንግስቱ የተጣለበትን ኃላፊነት ለመወጣት የአስቸኳይ ጊዜ አዋጅ ማወጅ ስላለበት የአስቸኳይ ጊዜ አዋጅ ቁጥር 62015 እንዲታወጅ በሙሉ ድምፅ ወስኗል ይህ በእንዲህ እንዳለ የሚኒስትሮች ምክር ቤቱ አንጋፋው የአዲስ አበባ ዩኒቨርስቲም በሀገሪቱ የመጀመሪያው ራስ ገዚ ዩኒቨርሲቲ እንዲሆን የሚያስችለውን ውሳኔ ማሳልፏል ውሳኔው የከፍተኛ ትምህርት ተቋማት የአካዳሚ ነፃነት እንዲረጋገጥ ከፖለቲካዊም ሆነ አስተዳደራዊ ጣልቃ ገብነት ነፃ ሆነው የመማር ማስተማር የምርምር ስራዎችን በላቀ መልኩ መፈጸም እንደሚያስችላቸው የታመነበት በመሆኑ እንደሆነ ተገልጿል በዚሁም መሰረት የአዲስ አበባ ዩኒቨርሲቲ ራስ ገጽ ሆኖ አካዳሚያዊና አስተዳደራዊ ነፃነቱ ተጠብቆ መንቀሳቀስ እንዲችል በትምህርት ዘርፍ ለተጀምረው የሪፎርም እንቅስቃሴም ፈርቀዳጅ ሆኖ ወጣ እድል ይፈጥርለታል ተብሏል አዲስ አበባ ዩኒቨርስቲ የራስ ገዝ ዩኒቨርሲቲ ስርዓትን በቀዳሚነት ተግባራዊ እንደሚያደርግና ለሌሎች ዩኒቨርሲቲዎችም ተምሳሌት እንደሚሆን ይጠበቃል የህወሀት አለቆች ለአራተኛ ዙር ጦርነት እየተዘጋጁ መሆናቸውን ፍንጭ ሰጥተዋል ጠቀምታ 23 ቀን 2013 ዓ.ም ምህረት የሰሜን እዝ መከላከያ ሥራዊት አባላትን በመውጋትና የቅራቅር ከተማ አማራዎችን በመጨፍጨፍ ለጦርነት መቀስቀስ ምክንያት ሆኗል የሚባለው የህውሃት አለቆች እብሪት አሁንም ሊያገረሽ እንደሆነ ጀነራል ጻድቃን ገብረትን ፍንጭ ሰጥተዋል የትግራይ ጊዜያዊ አስተዳደር መንግሥት ምክትል ፕሬዝደንት ጀነራል ጻድቃን ገብረ ትንሣኤም በፕሪቶሪያው ስምምነት መሰረት የፌዴራል መንግስትም ህገ መንግስታዊው ሉዓላዊ ግዛታችን በሰላም እንዲመልስልን በከፍተኛ ትዕግስት እየጠበቅናው ይህ ሳይሆን ከቀረ ግን ከሰላማዊ መንገድ ባሻገር ያለውን አማራጭ ለመጠቀም እንገደዳለን ማለታቸው ተሰምቷል የህውሃት አለቆች በአማራ ክልል ያለውን ሰሞነኛ አለመረጋጋት እንደ መልካም አጋጣሚ በመጠቀም ድልን ተቀዳጅቼ ወልቃይትና ራያን እንደገና ወራለው የሚል መቋመጥ ውስጥ ገብተዋል ተብሎ መታማት ከጀመሩ ውለው አድረዋል አሁን አሁን ደግሞ ከሰሞኑ ተጋግሎ የቀጠለውን የአማራ ህዝብ ትግል ለመቀልበስም ከፌዴራል መንግስት ጋር ለመተባበር ቅድመ ዝግጅት እያደረጉ ናቸው ተብሎ መታማታቸው ቀጥሏል የኦርቶዶክስ ተከታይ የሚበዛበት የሰሜኑ አካባቢም ሆን ተብሎ በሚሸረብ ሴራ የክርስቲያኑ ቁጥር እንዲመናመን የሚያደርግ የእርስ በርስ ግጭት ሲጠመቅለት ከአመራሮቹ በኩል እያስተዋለ ያለ አይመስልም ፓርቲዎች አስቸኳይ አገራድኑ ይይት እንዲደረግ ጠየቁም የፓርቲዎቹን ጥያቄ ለሚመለከታቸው አካላት እንዲደርስ ከወጡት ግልጽ ደብዳቤ ላይ እንደሚከተለው እናቀርበዋል ግልጽ ደብዳቤ ለክብርት ፕሬዚዳንት ሳለወርቅ ዘውዴም ለክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድም ለተከበሩ አቶ ታገሰ ጫፎ የኤፌድሪ ህዝብ ተወካዮች ምክር ቤት አፈጉባኤም ለክቡር አቶ ቴዎድሮስ ምህረት የኢፌድሪ ጠቅላይ ፍርድ ቤት ፕሬዝዳንት አዲስ አበባ ጉዳዩ አስቸኳይ አገራድን ውይይት እንዲደረግ በድጋሚ ስለመጠየቅ እናት ፓርቲ መኢአድ ኢሃፓ አማራ ጌሆናዊ ንቅናቄና አንድ ኢትዮጵያ ዲሞክራሲያዊ ፓርቲ ሐምሌ 5 ቀን 2015 ዓ ም ባወጣ የጋራ መግለጫ በአገራችን እየተስተዋለ ያለውን ውስብስብ ችግር ለመፍታትና የአገራችንን እህልውና ለመታደግ አስቸኳይ የአገራድን እርምጃ ሊወሰድ እንደሚገባ ለኢትዮጵያ ህዝብ ግልጽ ያደረግን ሲሆን ይህንን የሚገልጽ ደብዳቤ በአድራሻ ማስገባታችን ይታወሳል በዚህም መግለጫና ደብዳቤ 32 ዓመታት እኩይ ዘርፍሬ ለሆነውና ዛሬ ላይ አገራችን ለተደቀነባት ሁለንተናዊ ችግር ብቸኛ መፍትሄ በምትመሩት መንግስት ነፍጣን ስተው ውጊያ ላይ በሚገኙ ኃይሎችና ህጋዊ እውቅና ኖራቸው በሚንቀሳቀሱ የፖለቲካ ፓርቲዎች መካከል አስቸኳይ የአገራድን ውይይት ማድረግ መሆኑን በመግለጽ አንድ ወር ባልበለጠ ጊዜ እንዲጀመር መጠየቃችን ይታወሳል ይሁን እንጂ ጥያቄያችንን ካቀረብን ከሦስት ሳምንታት በላይ የተቆጠረ ቢሆንም አገርን ከከፋው አደጋ ለመታደግ ያለመውን ማሳሰቢያችንንም ጆሮ ዳባ ልበስ በማለት ይልቁንም እልህና ፉክክር የተላበሰ በሚመስል መልኩም ግጭቱ እየሰፋ መጥቶ መላው የአማራ ክልል ወደ ጦር አውድማነት እየተለወጠ መሆኑን እየተመለከት ነው በዚህ ጦርነት መሳሪያ ያልታጠቁ ንጹሐን ዜጎችም ሕይወት እያለፈ መሆኑን ብሔራዊ ፈተና የሚፈተኑ ተማሪዎችም በዚሁ ምክንያት መተጓጎል እንደደረሰባቸው ለመረዳት ችለናል አገር ትምህርት መውሰድ ያለባት ከሌላው ሳይሆን የአንድ ሚሊዮን ልጆቿን ሕይወት ከቀጠፈው የሰሜን ኢትዮጵያ ጦርነት ሊሆን እንደሚገባ በማመን አገራችን ላይ ላንዣ የከፋ አደጋ ብቸኛው መፍትሔም አስቸኳይ ሁሉን አቀፉ ውይይት መሆኑን ዛሬም አጽንወት ሰተን በድጋሚ ልናሳስብና ዛሬ ነገ ሳይባል መንግስት ራሱን ዝግጁ አድርጎም በገለልተኛ አገር ውይይት እንዲጀመር አጥብቀን እንጠይቃለን መንግስት ያቀረምኑንና ለአገር በአጠቃላይ እንዲሁም በስልጣን ላይ ላለው መንግስትም መውጫ መንገድ ሆኖ ሊያገለግል የሚችለውን ይህን የአገራድን ውይይት ሐሳብም ቸል በማለት በሚወስደው የኃይል እርምጃና ይህን ተከትሎ ለሚደርሰው ጉዳት ሙሉ ተጠያቂነት እንደሚወስድ አጽንኦት ሰጥተን እናሳስባለን እግዚአብሔር ኢትዮጵያንና ህዝቧን እየጠብቅ መኢአድ ኢሃፓ እናት ፓርቲ የአማራ ጌዮናዊ ንቅናቄና አንድ ኢትዮጵያ ዲሞክራሲያዊ ፓርቲ በመቀጠልም ዛሬ ወደ ወጡት መግለጫዎች እናመራለን። አማራ በታሪኩ ለውራሪ ተንበርክኮ አያውቅም ከዓለም አቀፍ አማራ ንቅናቄ ወይም አየን የተሰጠ መግለጫ ሐምሌ 28 ቀን 2015 ዓ ም የኦነጋዊው አብይ አህመድ አገዛዝ በእብሪት ወደ አማራ ከተሞችና ገጠሮች ገብቶም የዘር ማጥፋት ዘመቻውን ሲያካሄድ ቆይቷል የበአዴኑ ቁንጮ ይልቃል ከፋለ የውስጥ አንድነታችንን ለማጠናከር መከላከያ እንዲገባ ጠይቀናል ብለውም ባቀረበው ቀጥተኛ ግብዣ የኦነጋዊው አብይ አህመድ ቁጥር ስፍር የሌለውም የጦር ኃይልና ከባድ መሳሪያዎች አሰማርቶም ሰላማዊ ሰዎች ላይ የሚያደርገውን ጭፍጭፋ ከመቼውን በበለጠ አጠናክሮ ቀጥሎበታል የአማራ ከተሞችና ገጠሮችን የወረረው ኦነጋዊው አብይ አህመድ የሚመራው ጦር በቁርጠኛው የአማራ ፋኖ ሰራዊት እየተመታ ነው ተግሉ እንዳለፉት አምስት ዓመታት ሳይሆን አመራ ላይ የሚሰነዘር ጥቃት ሁሉ ጀግናው የፋኖ ሰራዊት አጸፋዊ ምላሽ እያገኘ ቀጥሏል ጀግናው የፋኖ ሰራዊት ለኦነጋውያኑ ፋሽስት ጦርም የእሳት ነበልባል ስለሆነበት ትግሉን ለማቀዝቀዝ በአሽከሩም በባዕዴን በኩል የማዘናጊያ ሽምግልና ይልካል ብርሃኑ ጁላና አሽከሮቹም የድንጋጤ መግለጫ ያወጣሉ የጦርነት ነጋሪት ይጎስማሉ ታላቁ የአማራ ህዝብ ግን ትግሉን በድል ሳይቋጭ ህልናውን ሳያስከበርም ላለመመለስ ቆርጦ ተነስቷል አማራ ይህንን ወረራ መመከት ብቻ ሳይሆን የኦነጋውያኑን ፋሽስታዊ ስርዓት ከመላው አማራና ኢትዮጵያውያን ጫንቃ ላይ ለማስወገድ የማይቀለበስ ትግሉን አፋፍሟል መላው የአማራ ህዝብ በቁርጥ ቀን ልጆቹ በፋኖ ሰራዊት እየተመራ ይህንን የህልውና ትግል አድማሱን በማስፋት ነፃነቱን በቅርቡ እንደሚቀዳጅ እንተማመናለን የዚህ የህልውና ትግል አካል የሆነው በውጭ ዓለም አማራውን የሚያስተባብረውና የሚመራው ዓለም አቀፍ የአማራ ንቅናቄ ወይም አየን የትግል ሙሉ ድርሻውን እንደሚወጣ እናረጋግጣለን አንደኛ መላው የአማራ ህዝብ ሆይ በአሁኑ ጊዜ እያካሄድከው ያለው የህልውና ትግልም ኦነጋዊ ፋሽስት አገዛዝ ሳይገረሰስም የአማራ ህዝብ በሰላም አይኖርምና የጀግንነት ትግልህን ቀጥልም ሁለተኛ ጀግናው የፋኖ ሰራዊት ሆይም ለአማራ ህዝብ በምታደርገው ተጋድሎ ከጎንህ የተሰዉ ጀግና እህቶችና ወንድሞችን የደም ጥሪ ሳት ዘነጋ ዛሬም እየከፈልከው ላለው መሥዋዕትነትም ታላቅ አክብሮታችንን እየገለጽንም በአንድነት ትግልህን ቀጥል እያል ሙሉ በሙሉ ከጎነ መሆናችን በደጋሚ እናረጋግጥልሃለን ሶስተኛ በኦነጋውያኑ እስር ቤት ለምትማቅቁ ውድ የአማራ ምሁራንም ጋዜጠኞች የሰብአዊ መብት ታጋዮችም እንዲሁም ከእውነት ጎን የቆማችሁ እንደ ታዲዮስታንቱ አይነት ውድ ኢትዮጵያውያን መላው አማራ ከጎናችሁ ነው አራተኛ በውጭው ዓለም ለምትኖሩ አማራዎችና አገር ወዳድ ኢትዮጵያውያን በሙሉ ወነጋዊው አብይ አህመድ የሚመራው ጦርም በአማራ ላይ የከፈተውን ወረራና የዘር ማጥፋት ዘመቻ በመቃወምና የአማራን ትግል ለመደገፍ ዓለም አቀፍ የአማራ ንቅናቄ አባል በሚቀጥሉት ቀናትና ሳምንታት የሚከተሉትን ተግባራት ለማከናወን አቅዷል ሃ ባለፉት ሁለት ዓመታት በዓለም አቀፍ ደረጃ እኔም ፋኖ በሚል መሪቃል የጀመርነውን ዘመቻ በመቀጠልም የአደባባይ ሰልፎችና የአዳራሽ ውስጥ ጉባኤዎችን ማካሄድም ለ በአማራ ላይ የሚደርሱ ጥቃቶችን የማጋለጥና ለወገን ድጋፍን ለመግለጽ የሚደረጉም የመገናኛ መልእክት የማሰራጨት ዘመቻ ማድረግም ሐመርውሃም ለተጎዳው ወገናችን መደገፊያ የሚሆን የሀብት ማሰባሰብ ዘመቻ አካሄድም መ አማራው የሚደርስበትን ጥቃትና የሚያደርገውን የህልውና ትግል ለዓለም አቀፉ ማኅበረሰብ ለማሳወቅና ድጋፍ ለማግኘት ለመንግሥታትና ለዓለም አቀፍ ድርጅቶች የሚላኩ ደብዳቤዎችን ማዘጋጀትና የአማራ ኅብረተሰብን በሚኖርባቸው አገር ለሚገኙ ቢሮዎችና ባለሥልጣናት ማሰራጨት አለውናችን በትግላችን እኔም ፋኖ ነኝ አለም አቀፍ የአማራ ንቅናቄ አየን ከአማራ ህዝባዊ ግንባር የተሰጠ አስቸኳይ መግለጫ ሐምሌ 28 ቀን 2015 ዓ ም የአማራ ህዝብ ትግል ከፍ ወዳለ መሸጋገርን አስመልክቶ የተሰጠ አስቸኳይ መግለጫ የአማራ ህዝብ በደምና ጥንቱ ባጽናት አገሩ ላለፉት 50 ዓመታት ስርዓት ወለድ በሆነ ችግር በማንነቱ ሲጨፈጨፍ ሲፈናቀል ሲሳደድና በሴራ ከአገሪቱ ፖለቲካ እንዲገለል በማድረግ ከመጣኔ ሀብታዊና ማህበራዊ ጥቅሞች ውጭ ሆኖ ቆይቷል የባስ ብሎ ላለፉት አመታት በለውጥ ስም የኢትዮጵያ መንበረ ዙፋን የተቆጣጠረውና በጥላቻ ያደገው የዘረኛው ህወሀት የበኩር ልጅ ኦህዴድ ኦነግም በስልጠና በትጥቅና በስንቅ ባደራጃቸው ገዳይ ኃይሎቹም አማራውን ያለ ርኅራይ በጥይትና በገጀራ በመጨፍጨፍ የዘር ማጥፋት ፈጽመዋል ሀብት ንብረቱን ዘርፈውና አውድመው ከሚኖሩበት አካባቢ በማፈናቀልም የዘር ማጽዳት ፈጽመዋል ቀድማ አያቶቹ ባቀኗት ከተማ አዲስ አበባ እንዳይገባ ከልክለዋል በኢትዮጵያ ሰማይ ስር ተዘዋውሮ እንዳይሰራ መንገድ ላይ እያገቱ ዘርፈዋል ገድለዋል አሁን አሁን ደግሞ ከመዘረፉና መገደሉ ባሻገርም ሕፃናትን ሁሉ ሳይቀር እያገቱ ማስለቀቂያ በሚል ዘዴ ከድሃ የአማራ እናቶች መቀነትም በሚሊየንስ ገንዘብ ይቀበላሉ የአማራ ባለ ሀብቶች የባንክ አካውንቶችን አግደዋል አርሶ አደሩ በጉልበቱ ዘርቶ እንዳይቅም በተጠና መንገድ የአፈር ማዳበሪያ በመከልከል ማሳውጦም እንዲያድር አድርገዋል ይህ ሁሉ አልበቃ ያለው ፋሽስቱ የሆዴድ ኦነግ ሥርዓት ላለፉት አራት ወራት ህግ ማስከበር በሚል ሽፋን በአማራ ክፍለ ሀገር በመከላከያ ስም የተደራጀ የአንድ ዘር ታጣቂ ሰራዊት በማዝመት የእምነት ተቋማትን አውድሟል ሴቶችን ደፍሯል ንጹሐንን ገድሏል አሁን ስፍር ቁጥር የሌለው ሰራዊት ወደ አካባቢው እያስገባ ይገኛል የዚህ ሁሉ በደል ባለቤት የሆነው የአማራ ህዝብ የጀምረውን የህልውና ትግል ከፍ ወዳለ ደረጃ በማድረስም ከሐምሌ 24215 ም ጀምሮም ከተሞችን ከፋሽስቱ ኦህዴድ ኦነግ ብልጽግና መዋቅር በክንዱ ነፃ እያወጣ እየተቆጣጠረ ይገኛል በተለይም በጎጃም በጎንደር በወሎና በሸዋ አብዛኛውን ከተሞች ፋኖ ከህዝቡ ጋር በመቀናጀት የአሽገሩን በአዴን ብልጽግና መዋቅር በመበጣጠስ በአስገራሚ ፍጥነትና ብቃት እየተቆጣጠራቸው ይገኛል በመሆኑም የአማራ ህዝባዊ ግንባር የሚከተለውን ጥሪ ያስተላልፋል አንደኛ የአማራ ህዝብ በጀግኖች ልጆቹ የጀምረውን የገዥውን ስርዓት መዋቅር እየበጣጠሰም ከተሞችን የመቆጣጠር ጉዞውን አጠናክሮ እንዲቀጥል ሁለተኛም የአማራ ህዝብ የጀምረውን በክንዱ ነፃ የመውጣት ጉዞ ለማደናቀፍ በኩሊው በአዴን በኩል ሐም 27 ቀን 2015 ዓ ምት ክልሉ ከቁጥጥራቸው ስር እንደወጣ በይፋ በመግለጽ ተጨማሪ የሥርዓቱ ገዳይ ኃይል እንዲገባና ንጹሕንን እንዲጨፈጭፍ እፈቅደዋል ክልሉም በወታደራዊ አገዛዝ ስር እንዲወድቅ አዘዋል በአማራ ክልልም ይሁን ከክልሉ ውጭ የሚገኝ ማንኛውም ታጣቂ ፋኖ የአማራ ልዩ ኃይል የአማራ ፖሊስ አድማ ብተና ምልስ የሰራዊቱ አባላት የሚሊሻ አባላትና ሌሎችን በሙሉ ከዛሬ ጀምሮ በክልሉ ያለው የስርዓቱ መዋቅር መፍረሱን በመረዳት ከአማራ ህዝብ የህልውና ትግል ጎን እንድትሰለፉና ታሪካዊ ኃላፊነታችሁን ትወጡ ዘንድ ግንባሩ ጥብቅ ጥሪ ያደርጋል ሶስተኛ የመከላከያ ሰራዊት አባላት በሙሉ የሆዴድ ኦነግ ፋሽስቱ ስርዓት ለግል ጥቅሙና ስልጣኑ ሲል ትላንት በእርስ በእርስ ጦርነት በመቶ ሺህ የሚቆጠሩ ጓደኞቻችሁን አስጨፍጭፏል እየተጨፈጨፉ ጓደኞቻችሁን አስክሬንም በወቅት ተሰብስቦ ለአፈር ሳይበቃ ከገዳዮቻችሁ ጋር በሰላም ስምምነት ስም ክህደት ፈጽሞባችኋል ዛሬ ደግሞ ይባስ ብሎ በክፉ ቀን እያበላ ያጠጣችሁንና የሸሸጋችሁን ህዝብ እንድትወጉ ተገዳችኋል ትእዛዙን ባለመቀበል እየከዳችሁ ከአማራ ኃይሎች ጎን እንድትሰለፉም ጥሪ እናቀርባለን አራተኛ በአገዛዙ ሲቃይና መከራ ውስጥ የምትገኘው ሰፊው የኢትዮጵያ ህዝብ ከአማራ ህዝብ ትግል ትግልጎን እንድትቆም ጥሪ ቀርቧል አምስተኛ በስተ መጨረሻም የአማራና የኢትዮጵያ ህዝብ ዘቢሆን ከውም ጀግናው የአማራ ፋኖ ከህዝብ ጋር የጀመርከውን የነፃነት ጉዞ አጠናክረም እንድትቀጥል ጥሪ ያቀረብን የአማራ ህዝባዊ ግንባር በቀጣይ ሁለት ቀናት ውስጥ ላልተወሰነ ጊዜ የሚቆይ ኮማንድ ፖስት የሚያቋቁም መሆኑን ይገልጻል ኮማንድ ፖስቱ በመላው የአማራ ከተሞች የሚተገብር ሆኖም የአማራን የህልውና የነፃነት ትግሉን ማቀጣጠልና ነፃ የወጡትን የአማራ የቀበሌም የወረዳ የዞን አውራጃዎችንና ከተሞችን በሚቋቋመው ኮማንድ ፖስት በተመደቡም የአማራ የትግል አካላት እንዲተዳደሩና ህዝቡም አካባቢውን እንዲጠብቅ ደንብ ተዘጋጅቷል በተጨማሪም ስለ ንብረትና እስረኛ አጠባበቅ በተመለከተም በኮማንድ ፖስቱ ተካቶ ደንቡ ይፋ ይሆናል ድል ለአማራ ህዝብ ሐምሌ 28 ዓ ምህረት የአማራ ህዝባዊ ግንባር ከአማራ ህዝባዊ ኃይል መሪ ፋኖ አርበኛ ዘመነ ካሴ የተሰጠ የትግል አቅጣጫ አሜ 28 ቀን 2015 ዓም ባህር ዳር ኢትዮጵያ የአማራ ህዝባዊ ኃይል ፋኖ በተቆጣጠራቸው ከተሞችና አካባቢዎች ሁሉ ሊከበሩ የሚገባቸው ጥብቅ መርሆችና መመሪያዎች አንደኛ የራስ ያልሆነ ንብረት ሰባራ መርፌም እንኳን ቢሆን መንካት አጥብቆ የተከለከለ ነው መንግስታዊ ኃይሎች ለዚህ ተግባር ያዘጋጇቸው ዘራፊዎች ላይ ተከታትለን እርምጃ የምንወስድ ይሆናል ሁለተኛ ከህግና ህጋዊ ሥርዓት ውጪ ማንም ላይ ቢሆን የኃይል እርምጃ መውሰድ አጥብቆ የተከለከለ ነው ኢፋናዊ ነው ሦስተኛ የአገልግሎት መስጫ ተቋማትን ፋብሪካዎችን ሌሎች መሰረተ ልማቶችን መጠበቅ ቅድሚያ የሚሰጠው ግዴታ ነው አራተኛ አስገዳጅ ሁኔታዎች ካልተፈጠሩ በስተቀር የመንግስት ተቋማትም ንብረቶች በመሆናቸው ሊጠበቁ ይገባል አምስተኛ መርከኞችን ዓለም አቀፉ ሕግ በሚያዘው መሠረት መያዝና መንከባከብ ቁስለኞችም ተገቢ ህክምና እንዲያገኙ ማድረግ ግዴታ ነው የሚመለከታቸው የጤና ባለሙያዎችን በዚህ መልኩ እንድታግዙ ጥሪ እናቀርባለን ስድስተኛ ህዝባዊ ኃይላችን በተቆጣጠራቸው አካባቢዎች ከየአካባቢው የሀገር ሽማግሌዎችና ህዝባዊ አደረጃጀቶች በመቀናጀት የህብረተሰቡን ሰላምና ደህንነት ማስጠበቅ ግዴታ ነው ሰባተኛ ህዝባዊ ኃይሉ ሃይማኖታዊና ባህላዊ ተቋማትን ነቅቶ ይጠብቃል መጠበቅም ይገባዋል ስምንተኛ ማንኛውም የምታጥቀው የሚንቀሳቀሱ ኃይሎች አካባቢው ፖሊስና ሚኒሻን ጨምረውም ከህዝባዊ ኃይሉ ጋር ተቀላቅሎ ታሪካዊ ሚናቸውን እንዲወጡ ማድረግ የየዕለት ሥራችን ይሆናል በዚሁ አጋጣሚ በተለያየ ጊዜ በልዩ ልዩ የጸጥታ መዋቅር ውስጥ ያገለግላችሁ የውትድርና ሙያ ያላችሁ እህት ወንድሞቻችን ተቅላቅላችሁ ታሪካዊ ኃላፊነታችሁን እንድትወጡ ጥሪ እናቀርባለን ዘጠነኛ ከዚህ በኋላ ከጠላት ጋር ያበረ የትውልዱ የቅጣት ዱላ የሚያርፍበት ይሆናልና ጥንቃቄ እንዲደረግ ህዝባዊ ኃይሎ ያሳስባል አስረኛ በምርኮ የሚገኙ ንብረቶችን በስርዓት ተመዝግበውን ለህዝባዊ ኃይሉ ጥቅም ላይ መዋል ይኖርባቸዋል አስራ አንደኛ ልዩ ልዩ አማራዊ አደረጃጀቶች ወደ አንድ መጥተው ወቅቱን የሚመጥን ማዕቀፍ በመውለድ ይህንን ምዕራፍ እንሻገር ሲል የአማራ ህዝባዊ ኃይል ጥሪ ያቀርባል አዲስ ትውልድ አዲስ አስተሳሰብ አዲስ ተስፋ የአማራ ህዝባዊ ኃይል መሪ ፋኖ አርበኛ ዘመነ ካሴ! ሐምሌ 28 ቀን 2015 ዓ ም ባህር ዳር በአማራ ክልል ከምሽቱ 2 ሁለት ሰዓት ጀምሮ ኮማንድ ፖስት መታወጁ ታውቋል ክልሉን የሚያስተዳድሩትና ኮማንድ ፖስቱን በበላይነት የሚመሩት ጀነራል አበባው ታደሰ ጀነራል ብርሃኑ በቀለም ዶክተር ጌታቸው ጀምበርና ሰማ ጡርነህ መሆናቸው የታወቀ ሲሆን ዞኖችን እንዲያስተዳድሩ የተመደቡት ደግሞ በሰሜን ሸዋ ደሳለኝ ጣሰው በጎጃም ኮሚሽነር ደጀን የለምነው በሆሎ ኮሎኔል በአምላኩ አባይና ኮሎኔል ማሩም በጎንደር ደስየደጀን ሲሳይዳምጤ ሲሳይ ዳምጤና ዘላለም ልጃለም መሆናቸው ታውቋል በደባርቅ አቅራቢያ ጎጢት በሚባል ቦታ የምትገኘው የቅዱስ ማርያም ቤተ ክርስቲያን አደጋ ውስጥ ነች ተብሏል ከሰሞኑ ተጋግሎ በቀጠለው ውጊያ እያየለ የመጣው የአማራ ትግል በርካታ ከተሞችን መቆጣጠሩ ተነግሯል የአማራ ህዝባዊ ኃይል ፋኖ ከተቆጣጠራቸው ከተሞች መካከል አንዷ ደባርቅ መሆኗ ሲነገር የቆየ ሲሆን ምንም እንኳን ከተማዋ በፋኖዎች ቁጥጥር ስር ብትልም በአካባቢው ያለው የመከላከያ ሰራዊት ከአካባቢው አልወጣም ይላሉ የመረጃ ምንጮቻችን እንዲያውም ይላሉ ምንጮቻችን እንዲያውም በከተማዋ ቅርብ ርቀት ላይ ጎጢት በተባለው ቦታ የምትገኘውን የቅድስት ማርያም ቤተ ክርስቲያን ከለላ አድርጎ ተቀምጧል እንዲህ ያለው በቤተ ክርስቲያንና በገረገራዋ የመከለል አባዜም ከአሁን በፊት በተከሰተው የፌዴራል መንግስትና የትግራይ ኃይሎች ውጊያ ጊዜም ቤተ ክርስቲያኒቱን ለከፍተኛ ውድመት የዳረጋት ሆኖ ተመዝግቧል ቅድስት ቤተ ክርስቲያን ምንም እንኳን የመማፀኛ ከተማ ብትሆንም ቅሉም በውጊያው መሐል የጥይት አረር እያነደዳትም የከባድ መሳሪያ ቅንቡላ እያወደማትም ካህናቷ በቤተ መቅደስ አገልግሎት እያሉ መሥዋዕትነት እየከፈሉባት ነውና የሚመለከታቸው አካላት አስፈላጊውን ትኩረት መስጠት ይገባቸዋል ይላሉ የመረጃ ምንጮቻችን የታጠቁ ኃይሎችን በዓለም አቀፍ የጦርነት ህግ የተደነገገውን በዓለም አቀፍ ተቋማት ዙሪያ ውጊያ ማድረግ የሚከለክለውንና የመሳሰሉትን ተግባራት እንዳይተገብሩ የሚያዘውን መመሪያ እንዲያከብሮም የመረጃ ምንጮቻችን መልእክት አስተላልፈዋል የተወደዳችሁ የኖቲያት ሚዲያ ቤተሰቦች እስከ መረጃ አቅርቦት ፍጻሜያችን ድረስ አብራችሁን ስለቆያችሁ እናመሰግናለን በሚቀጥለው የመረጃ አቅርቦት ጊዜ እስክንገናኝ መልካም ቆይታ እንመኛለን እግዚአብሔር አምላክ የአገራችንን ሰላም ይመልስልን ዛሬም እንደምንለው ሁላችንም በህብረት እንቁም ይቆየን